ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ቻናል ተከታታዮች በያላችሁበት እንደምናላችሁ ይህ የ9ኛ ክፍል ማትማቲክስ ዩኒት 4 ኢንትሮዳክሽን ቱ ትሪግኖሜትሪ የሚለው ቶፒካችን ነው ማለት ነው። በዚህ ቪዲዮ እንግዲህ የዩኒቱን ሁለተኛ ክፍል እየተማርን እንቆያለን። ርዕሳችንም ትሪግኖሜትሪክ ሬሾስ የሚል ይሆናል። ከዚህ ቀደም እንግዲህ በፓርት 1 ሪቪዥን ኦን ራይት አንግል ትራያንግልስ የሚል ነገር ስናይ ነበረ ማለት ነው። በዛሬው ዕለት በዚህ ቶፒክ ዙሪያ እየተማርን እንቆያለን። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ ኤንድ ሼር ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። የዛሬው ቶፒካችን እንግዲህ እንደነገርኳችሁ ትሪግኖሜትሪክ ሬሾስ የሚል ይሆናል። In this subsection you will learn some ratios of the sides of right angle triangle with respect to its angle called trigonometric ratio of the angle። እንግዲህ በዚህ ክፍል ውስጥ የምናየው ስለምንድን ነው? ስለ ሬሽዮ ነው። ስለ ሬሽዮ ትሪግኖሜትሪክ ሬሽዮ ያ ማለት ከዚህ ቀደም ፓርት 1 ላይ ስለ ራይት አንግል ትራያንግል አይተናል። አሁንም የራይት አንግል ትራያንግል ሳይድ አለ። ሳይዶቹ ጋር ያለው ሬሽዮ ምን ይመስላል? ኦኬ የሚለውን ነገር ነው የምናይ የሚለን። We will restrict our discussion to acute angles only. However, this ratio can also be extended to the other angle. እንግዲህ በዚህ ሴክሽን ውስጥ ወይም በዚህ ክፍል ውስጥ የምናየው ስለምን ብቻ ነው ይላል? ስለ አኪዩት አንግል ብቻ ይሆናል ማለት ነው። አኪዩት አንግል ማለት ሹል አንግል ማለት ነው። ኦር አኪዩት አንግል ማለት an angle which is less than 90 degree ወይም ከ90 ዲግሪ ያነሰ ከሆነ that angle is said to be acute angles ይባላል ማለት ነው። Suppose 9th grade students of your school are visiting Addis Ababa. ለምሳሌ እንበልና የ9ኛ ክፍል ተማሪዎች ከትምህርት ቤታቸው ሄደው አዲስ አበባን እየጎበኙ ነው ብለን እናስብ። Now, if a student is looking at the top of the building, that is the head office of the Commercial Bank of Ethiopia, a right angle triangle can be imaged to be made, as shown in this figure. Can you find out the heights of the building without actually measuring it? እንግዲህ ከትምህርት ቤታችሁ ተነስታችሁ አዲስ አበባን እየጎበኛችሁ ነው እንበል። ለምሳሌ እናንተ ያላችሁ ምናልባት ሐዋሳ ሊሆን ይችላል ኦር ባህር ዳር ሊሆን ይችላል ኦር ጅማ ሊሆን ይችላል ኦር አዳማ ሊሆን ይችላል። ኤኒዌር ልትኖሩ ትችላላችሁ። ከዛ ለጉብኝት ወደ አዲስ አበባ ስትሄዱ the longest building which is a commercial bank of Ethiopia ወይም የኢትዮጵያ ንግድ ባንክ ህንጻ ታገኛላችሁ ማለት ነው። እሱ ስር ላይ ሆናችሁ ወደ ቶፕ ስታው ወይም የቢልዲንጉ ቶፕ ስታው ራይት አንግል ትራያንግል ፎርም ይሆናል። ለምሳሌ እናንተ ልክ እዚህ ላይ የምታዩት ሰው እናንተ ናችሁ ብለን እናስብ። ከዛ ቶፕ ኦፍ የቢልዲንግ እያያችሁ ነው። ኦኬ ስለዚህ ከሰውየው አናት ይዞ እስከ ቢልዲንጉ ራስ ድረስ ያለው መስመር ሃይፖትነስ ይሰራል። ዜን ከሰውየው እግር እስከ ቢልዲንጉ ቤዝ ወይም መሰረት ድረስ ያለው ደግሞ ቤዙ ይሆናል ማለት ነው። ቤዙ ይሆናል። ደን ከቤዙ ይዞ ወይም ከቢልዲንጉ ቦተም ፓርት ወይም ቤዝ ይዞ እስከ ቢልዲንጉ ቶፕ ፓርት ያለው ደግሞ ሄይት ይሆናል ማለት ነው። ስለዚህ ምን ሰራላችሁ? ራይት አንግል ትራያንግል ሰራላችሁ ማለት ነው። In the above situation, the height can be found by using some mathematical technique, which came under a branch of mathematics called trigonometry. እንግዲህ ትሪግኖሜትሪ በሚባለው ማትማቲካል ቴክኒክ የዝም ቢልዲንግ ሄይት ካልኩሌት ማድረግ እንችላለን ማለት ነው በቀላሉ። Trigonometry is derived from two Greek words trigonon which means triangle and metron which means measure. Okay, trigonon and metron measurement of a triangle እንደማለት ነው ወይም triangle measuring ማለት ነው trigonometry ስንል። In fact, trigonometry is the study of a relationship between the side and the angle of a triangle. እንግዲህ ምንም እንኳ trigonometry የሚለውን ከግሪክ የመጣ ወርድ በታትነን ስንተረጉመው
triangle measuring የሚል ትርጓሜ ቢሰጠንም እንኳ trigonometry ማለት it is the study of the relationship between side and angle of a triangle የትሪያንግልን ሳይድ ወይም ጎንና አንግል ሪሌሽንሺፕ የሚያጠና የማትማቲክስ ክፍል that is called trigonometry ይባላል። The earliest known works of trigonometry was recorded in Egypt and Babylon. Okay? ለመጀመሪያ ጊዜ እንግዲህ trigonometry ስራ ወይም የትሪግኖሜትሪክ አፕሊኬሽን ወይም ጠቀሜታ ስራ ላይ የዋለው መቼ ነው? በጥንቱ ጊዜ ኢጂፕት እና ባቢሎን ላይ እንደሆነ ይነግረናል። Early astronomers used it to find out the distance of the star and planet from the Earth. የጥንት አስትሮኖመሮች ወይም ጠፈርተኞች እንኳ ሳይቀሩ ከጨረቃ ወይም ከስታሮች እንዲሁም ከፕላኔቶች መሬት በምን ያክል ትርቃለች የሚለውን ነገር ካልኩሌት ለማድረግ ይጠቀሙበት እንደነበረ ይነግረናል። Even today, most of the technological advanced methods used in engineering and physical sciences are based on trigonometric concept. Okay? Even በአሁኑ ሰዓት እንኳ ብንሄድ ወይም በአሁኑ ሰዓት እንኳ ብናይ ትሪግኖሜትሪን በኢንጂነሪንግ እና በፊዚካል ሳይንሱ ከፍተኛ የሆነ ጠቀሜታ ላይ ሲያውሉት እናያለን ማለት ነው። Now let us define trigonometric ratio. አሁን trigonometry ማለት እንግዲህ it's a branch of mathematics that studies about the relationship between side and angle of triangle or simply trigonometric ማለት triangle measuring ነው ብለን define ካደረግን አሁን ደግሞ what does it mean trigonometric ratio የሚለውን ነገር define እናደርግ። Trigonometric ratio. The trigonometric ratio of a given angle are defined by the ratio of two sides of a right angle triangle. Trigonometric ratio ማለት እንግዲህ እንዴት ነው ዲፋይን የሚደረገው? ሲምፕሊ ሬሽዮ ነው። የምን ሬሽዮ? የራይት አንግል ትራያንግል ሳይዶች ሬሽዮ። አሁን 90 ዲግሪ የሚለካ ትራያንግል አለ። የሱ ትራያንግል ሳይዶች ወይም ጎኖች አሉ። የነሱ ሬሽዮ that is called trigonometric ratio ይባላል። Thus trigonometric ratio remain unchanged as long as the angle remains the same. That is, they are independent of the size of the triangle provided the angle remain the same. ይህ እንግዲህ trigonometric ratio remain unchanged ይላል as long as the angle remains the same. አንግሉ ምንጊዜም ተመሳሳይ ነው። ሳይዱ ግን ሊረዝም ይችላል or ሊያጥር ይችላል ማለት ነው። That is, they are independent of the size of the triangle provided the angle remains the same. እንግዲህ ትራያንግል ሳይዙ ተለቀም ተነሸም ወይም ትንሽዬ ሆነም ውስጡ ላይ ያለው አንግል ግን ቼንጅ አያደርግም ወይም ለውጥ የለውም ማለት ነው። ለውጥ የለውም። ምናልባት ለምሳሌ እንዴት እዚች ጋር አሁን ይሄ ትራያንግል አለ። ከዚህ አምጥቼ እንደዚህ ልቁረጥ። አሁን ይቺ ትንሿ ትራያንግል አለችኝ። እዚህ ጋር ደግሞ ትልቁ ትራያንግል አለ። አንግል ኤ ኒውት አንግል ኤ ትንሿ ትራያንግል ላይ አይቀየርም፣ ትልቁ ዋናው ትራያንግል ላይም አይቀየርም ማለት ነው። ስለዚህ ሳይዙ በጨመረ ቁጥር ኢንተርናል አንግሉ ወይም ኢንቴሪየር አንግሉ ይጨምራል ማለት አይደለም። the angle is unchanged. There are 6 trigonometric ratios, but here we will define only the first 3 trigonometric ratios as follows. እንግዲህ በትሪግኖሜትሪክ ሬሽዮ ውስጥ 6 የሚደርሱ ሬሽዮዎች ቢኖሩም እንኳን በዚህ ሴክሽን ወይም በዚህ ግሬድ ሌቭል ግን 3ቱን ብቻ እናያለን ይላል። Consider the following right angle triangle as shown in this figure. እዚህ ላይ እንግዲህ እንደምታዩት ይህንን ፊገር ኮንሲደር አድርገው። For angle A, the trigonometric ratio sine, cosine and tangent are defined as እንግዲህ እዚህ ጋር ሶስቱ እንደምታዩቸው ሶስቱ ትሪጎኖሜትሪክ ሬሽዮ ያላቸው እነዚህን ነው። ሳይን፣ ኮዛይን ኤንድ ታንጀንት። ስለዚህ ሳይን፣ ኮዛይን፣ ታንጀንት። ሌሎቹ ሶስቶቹ እነማን ነበሩ? ማለት እዚህ ጋር ሶስቱ ብቻ ናቸው፣ ቀሪ ሶስቶቹ በዚህ ሴክሽን የሉም ተብለናል።
ሶ እነማን ነበሩ ስንል ሳይን ጋር አብሮ የሚሄድ ሌላ ሴካንት አሚን ኮሴክ የሚባል አለ። ኮሴካንት ማለት ነው። ኦኬ ከዛ ሴካንት ከኮሳይን ጋር የሚሄድ አለ። እንዲሁም ከታንጀንት ጋር ደግሞ ኮታንጀንት የሚባል አለ ማለት። ስለዚህ ኮታንጀንት፣ ሴካንት እና ኮሴካንት የሚባሉ ሌሎች ሬሾዎች አሉ ማለት ነው። ስለዚህ ይህን ትሪግኖሜትሪክ ሬሾ የምንሰራው በአኪዩት አንግል ኤ ነው። አኪዩት አንግል ኤን እንደ መሰረት አድርገን ማለት ነው። ሶ ሳይን ኦፍ አንግል ኤ ማለት ሳይድ ኦፍ ኦፖዚት ቱ አንግል ኤ ኦቨር ሃይፖትነስ ዛት ሚንስ የዚህ አንግል ኦፖዚት ማለት ይሄ ሳይድ ማለት ነው። ስለዚህ ይሄ ሲካፈል ለሃይፖትነሱ፣ ሃይፖትነስ ማለት ለዚህ ማለት ነው። ስለዚህ ቢሲ ኦቨር ኤሲ ይሆናል ማለት ነው። ኮዛይን ኦፍ ኤ ማለት ደግሞ ወይም ኮዛይን ኦፍ አንግል ኤ ማለት ሳይድ አድጀሰንት ቱ አንግል ኤ ኦር ሲምፕሊ አድጀሰንት ኦቨር ሃይፖትነስ። አድጀሰንት ማለት ይሄ ማለት ነው። የአንግል ኤ ጎረቤት ሳይድ ሲካፈል ለሃይፖትነሱ፣ ስለዚህ ኤቢ ኦቨር ኤሲ ይሆናል። ታንጀንት ኦፍ አንግል ኤ ማለት ደግሞ ሳይድ ኦፖዚት ቱ አንግል ኤ ኦኬ ይሄ ኦፖዚቱ ሲካፈል ሳይድ አጀሰንቱ አንግል ኤ ለዚህ ለአጀሰንቱ ኦር ሲምፕሊ ቢሲ ኦቨር ኤቢ ይሆናል ማለት ነው። From the above trigonometric ratio, sin A, cosine A and tangent are abbreviated as sin A, cos A and tan A respectively. ስለዚህ በዚህ way abbreviate ማድረግ ወይም ማሳጠር እንችላለን ማለት ነው። So the trigonometric ratios of an acute angle in a right angle triangle express the relationship between the angle and length of each side. Okay? Trigonometric ratio ማለት እንግዲህ ለራይት አንግል ትራያንግል በሳይዱና በአንግሉ መካከል ያለውን ሪሌሽንሺፕ የሚነግረን ወይም የሚያስረዳን ወይም የሚገልጽልን ነገር ነው ማለት ነው። ለምሳሌ find the trigonometric ratio that is sin, cosine and tangent of angle A in the following figure. ስለዚህ ኤ ላይ እንደምታዩት እንግዲህ ትራያንግል ኤቢሲ ተሰጥቷል። ራይት አንግል ትራያንግል ነው። ቤዙ አንድ ነው። ሄይቱ ወይም ኦፖዚት ሳይዱ አንድ ነው ወይም ፐርፐንዲኩላር ሳይድ ማለት ነው። ኤንድ ሃይፖትነሱ ሩቱ ነው። ቢ ላይም እንደምታዩት ሃይፖትነስ ቱ ተሰጥቷል። ፐርፐንዲኩላር ሳይዱ ደግሞ ወይም ኦፖዚቱ ማለት ነው ሩት 3 ነው። ቤዝ ወይም ጎረቤት አጀሰንት የምንለው ደግሞ አንድ ተሰጥቷል። ስለዚህ using the definition 4.2 ወይም ላይ ካየነው ዲፊኒሽን በመነሳት ሳይን ኤ ማለት ኦፖዚት ኦቨር ሃይፖትነስ ነው። ስለዚህ ኦፖዚት ሳይድ ማለት እንግዲህ አንድ ነው ሲካፈል ሃይፖትነሱ ሩቱ ነው። 1 ኦቨር ሩቱ ብለን እንሰራለን። ኮዝ ኤ አጀሰንት ኦቨር ሃይፖትነስ ነው። አጀሰንታችን አንድ ነው ሲካፈል ሃይፖትነስ ሩቱ ነው። ስለዚህ 1 ኦቨር ሩቱ ይመጣል። ታን ኤ ደግሞ ኦፖዚት ኦቨር አጀሰንት ዛት ኢዝ 1 ኦቨር 1 which is 1 ይመጣል ማለት ነው። ሲሚላርሊ ቢ ላይ የምንሰራውም የላይኛውን ዴፊኒሽን በመጠቀም ሳይን ኤ ማለት ኦፖዚት ኦቨር ሃይፖትነስ ዛት ኢዝ ሩት 3 ኦቨር 2 ኮዝ ኤ ማለት አጀሰንት ኦቨር ሃይፖትነስ ዛት ኢዝ 1 ኦቨር 2 ኤንድ ታን ኤ ማለት ኦፖዚት ኦቨር አጀሰንት ዛት ኢዝ ሩት 2 አሚን ሩት 3 ኦቨር 1 ዛት ኢዝ ሩት 3። ስለዚህ እነዚህን ቁጥሮች ለምሳሌ ሳይን ማለት ኦፖዚት ኦቨር ሃይፖትነስ ከሆነ ሩት 3 ኦቨር 2 ማለት ነው። ኮዝ ማለት ደግሞ አጀሰንት ኦቨር ሃይፖትነስ ኦኬ 1 ኦቨር 2 ማለት ነው። ኤንድ ታን ማለት ደግሞ ታንጀንት ማለት ደግሞ ኦፖዚት ኦቨር አጀሰንት ዛት ኢዝ ሩት 3 ኦቨር 1 አድርገን እንሰራለን ማለት ነው። If one of the three trigonometric ratios is given, it's possible to determine the other two trigonometric ratio. እንግዲህ ከሶስቱ አንዱ ሬሾ ከተሰጠን ሌሎችን ዲተርማይን ማድረግ ይቻላል ማለት ነው። ለምሳሌ determine the remaining two ratios of the acute angle A of the right angle triangle if sin A which is equal to 3 over 5 tan A which is equal to 1 over 2 ከተሰጠ አሁን እዚህ ጋር አንዱ ተሰጥቷል ሌሎች ሁለቱን ዲተርማይን አድርጉ ነው። እዚህ ጋር አንዱ ተሰጥቷል ሌሎች ሁለቱን ዲተርማይን አድርጉ ነው የሚለው። So how to determine the remaining two ratios?
So the first step, draw a right angle triangle ABC. የመጀመሪያው ስቴፕ እንግዲህ right angle triangle ABCን ድሮ ማድረግ ነው። ስለዚህ ትራያንግላችን እንደምታዩት ትራያንግል ABC ማለት ይሄ ነው። right angle triangle ተሳለ። ከዛ sin A ማለት BC over AC ወይም 3 over 5 ነው። BC ማለት ኦፖዚቱ ነው and AC ማለት ሃይፖትነሱ ነው which is equal to 3 over 5 ብለን እነሳለን። And from this we immediately observe the length of the side BC which is equal to 3 unit, that is the opposite side, and AC which is equal to 5 unit, that is the hypotenuse. Okay, እዚህ ጋር እንደምናየው እንግዲህ sin A ማለት BC over AC which is equal to 3 over 5 ብለናል። 3 የማን ዋጋ ነች? የBC ዋጋ and 5 ደግሞ የAC ዋጋ ነች ማለት ነው። Now, using the Pythagoras theorem, we have AB square plus BC square which is equal to AC square. እዩት AB square ቤዙ ማለት ነው ፕላስ BC square እኩል ነው ሃይፖትነሱ AC square እናገኛለን። So, AC ይታወቃል 5 ነው፣ BC ይታወቃል 3 ነው፣ የሚፈለገው AB ነው ማለት ነው። Therefore, we determine the side length AB from the above relation as AB which is equal to root AC square minus BC square, which is root 25 minus 9, that is root 16. Root 16 means simply 4. Okay? ስለዚህ በቀላሉ ማግኘት ቻልን ማለት ነው። Hence, we can write the required trigonometric ratios using a definition as tan A which is equal to BC over AB. BC ማለት እንግዲህ ይሄ ነው ወይም ፐርፐንዲኩላር ሳይዱ ማለት ነው። ኦቨር AB ማለት ደግሞ ቤዙ ነው which is 3k over 4k. k በk ይጣፋና ዛት 3 over 4 ይመጣል። እዚህ ጋር k የሚለው ዝም ብሎ ነው የገባው። ኦኬ 3k over 4k የሚለው k ዝም ብሎ የገባ ነገር ነው። ስለዚህ ታን ኤ በዚህ ወይ ይፈለጋል። ያልተፈለገ ሌላ ደግሞ ኮዝ አለን አይደል? እዚህ ላይ ያልተጠቀሰ ኮዝ ቴታ ወይም ኮዝ ኤ ማለት ምን ማለት ነው? አጀሰንት ኦቨር ሃይፖትነስ ማለት ነው። አጀሰንት ማለት ይሄ ቤዙ ነው AB 4 ነው። ኦቨር ሃይፖትነሱ ደግሞ 5 ነው አይደል? ሃይፖትነስ ያ ስለዚህ 4 over 5 ኮዝ ኤ ይመጣል። እዚህ ጋር አልተሰራም። ታን ኤ 3 over 4 and sin A 3 over 5 ስለዚህ እንደዛ አድርገን ሶስቱንም በቀላሉ ማግኘት እንችላለን ማለት ነው። ቀጣይ ቢ ላይ ያለው following similar procedure as A ነው። ከኤ ጋር ተመሳሳይ የሆነ ፕሮሲጀር ነው የምንከተለው። ምንም የተለየ ነገር የለው። ኦኬ ስለዚህ ኤ በደንብ ገብቷችሁ ከሆነ ኤ እዚህ ጋር ያለው በደንብ ገብቷችሁ ከሆነ የቢ ቀላል ነው። ታን ኤ ማለት that is opposite over adjacent ነው። ኦፖዚቱ አንድ ነው፣ አጀሰንቱ 2 ነው። ስለዚህ ሃይፖትነሱ ነው የሚፈለገው። ሃይፖትነሱ ማለት ደግሞ ኦፖዚቱ ስኩዌር ሲደመር አጀሰንቱ ስኩዌር እኩል ነው ሃይፖትነስ ስኩዌር። that is 1 ስኩዌር ፕላስ ሩት ስኩዌር። ስለዚህ 1 ስኩዌር ሲሆን 1 ነው፣ ሩት ስኩዌር ሲሆን 2 ነው። 2 ፕላስ 1 that is 3 ይመጣል። ኦኬ ስለዚህ ሩት 3 ማለት ነው። እንደምታዩት ሩት 3 እዚህ ጋር የሃይፖትነስ ዋጋ ነው። ዜን ሶስቱንም ሳይዶች ካወጋኘን ኮዝንም ሳይንንም በቀላሉ መስራት እንችላለን። ኮዝ ኤ ማለት AB over AC ነው that is root 2 over root 3 and sin A ማለት ደግሞ BC over AC that is 1 over root 3 ይሆናል ማለት ነው። አሁን ቀጥለን የምናየው trigonometric values of basic angles። ኦኬ ቤዚክ አንግልስ የሚባሉ አሉ። የነሱን trigonometric value እናያለን ማለት ነው። From lower grade mathematics lesson, you are already familiar with construction of angles of 0 degree, 30 degree, 45 degree, 60 degree and 90 degree. እነዚህ እንግዲህ ቤዚክ አንግልስ ይባላሉ። ቤዚክ አንግልስ 0፣ 30፣ 45፣ 60 እና 90 they are said to be basic angles. Now you will learn how to find the value of trigonometric ratios for those angles. እንግዲህ የነዚህን የተዘረዘሩ 5 አንግሎች ትሪግኖሜትሪክ ሬሾአቸውን እንዴት አድርገን
ፋይንድ እንደምናደርግ ወይም እንደምንፈልግ እናያለን ማለት ነው። ለምሳሌ find sin 45 cos 45 and tan 45. So how to find the sine, cos and tan 45? Consider a right angle triangle ABC, right angled at B. እንግዲህ right angle triangle ABCን ኮንሲደር አድርጉ ወይም እንደዚህ የሚባል ትራያንግል እንዳለ አድርጋችሁ አስቡ። አንግሉ ወይም 90 ዲግሪ የሚለካው አንግል ቢ ላይ ነው ብለን ብናስብ ወይም ይሄን ፊገር እዩት። እንግዲህ ራይት አንግል ትራያንግል አለ። እዚህ ጋር 45 ሜዠር ያደርጋል። እዚህ ጋር ደግሞ ሌላ 45፣ እዚህ ጋር 90 ዲግሪ። ይሄ ትራያንግል እንግዲህ isosceles right angled triangle ነው። If one of the acute angle is 45, then the other acute angle is also 45. Because ይሄ 45 ሆነ ማለት የኛው 45 መሆኑ ግዴታ ነው። because 45 + 45 + 90 180 መምጣት ስላለበት ማለት ነው። ኦኬ ስለዚህ ሜዠር ኦፍ አንግል ኤ እና ሜዠር ኦፍ አንግል ሲ 45 45 ናቸው ሁለቱ። hence BC which is equals to AB, BC ማለት ቤዙ ነው። AB ደግሞ ማን ነው? BC ማለት that is the perpendicular side and AB ማለት ደግሞ ቤዙ ነው። ሁለቱ እኩል ናቸው because isosceles ስለሆኑ ማለት ነው። ወይም 45 45 ዲግሪ ስለሚለኩ ማለት ነው። suppose BC which is equals to AB which is equal to A ብለን እንሂድ። BC ከማን ጋር? ከኤቢ ጋር እኩል ነው ከኤ ጋር። ይችን እዚች ጋር ያለችውን ኤ ይችንም ኤ ብለን እንሂድ እስኪ ሁለቱንም ማለት ነው። then by Pythagoras theorem AB square plus BC square which is equals to AC square ነው። ያ ማለት የሳይድ ስኩዌር ሲደመር የሳይድ ስኩዌር እኩል ነው የን ሳይድ ስኩዌር ይሰጠናል። which implied that A square plus B square which is equals to twice of A square እንደማለት ነው። and therefore AC which is equals to A root 2 ያ ማለት ስኩዌር ሩት አስገቡት። ይሄንን ስኩዌር ሩት ታስገቡት A root 2 ይመጣል። የማን ዋጋ? የሃይፖቴነሱ ዋጋ ማለት ነው። using the definition of trigonometric ratio we have sin 45 means side opposite to angle 45 over hypotenuse or simply opposite over hypotenuse እንደማለት ነው። ኦፖዚቱ እንግዲህ BC ነው። ኦፖዚቱ BC ነው። የዚህ 45 ኦፖዚት BC ነው። and ሃይፖቴነሱ ደግሞ AC ነው። ይሄ ፓርት ማለት ነው። ስለዚህ BC ማለት A ብለን ወክለነዋል and AC ማለት ደግሞ twice of A root 2 ነው ብለናል። A በA ይጣፋና 1 over root 2 ይመጣል። ኮዝም ሳይን እንዴት አድርገን እንሰራዋለን? ሳይድ adjacent to angle 45 over hypotenuse that is AB over AC, A over A root 2 A በA ይጣፋና 1 over root 2። ታን ደግሞ ስታዩት ሳይድ opposite to angle 45 over side opposite to angle 45 ይሄኛው ኦፖዚት ሳይሆን adjacent በሉት እሺ። ሳይድ opposite to angle 45 over side adjacent to side angle 45 ያ ማለት opposite over adjacent ስለሆነ that is BC over AC AB which is A over A 1 ይመጣል። ሶ ከዚህ የምትረዱት ምንድነው? ሳይን 45 1 over root 2 ኮዝ 45 1 over root 2 and tan 45 1 እንደሆነ ትይዛላችሁ ማለት ነው። ሶ የአንዷን ቤዚክ አንግል የ45ን ሶስቱንም ሬሾዎች በዚህ way መረዳት ያስፈልጋል። Another example 2. Find 1 sin 30, cos 30 and tan 30. 2 sin 60, cos 60 and tan 60. ይህን ለመፈለግ ደግሞ consider a half of an equilateral triangle ABC shown in the figure below. The triangle ABD is a right angle triangle with angle 30 and 60. Look, አሁን ይሄ እንግዲህ isosceles triangle ነው። መጀመሪያ ማን ነው? equilateral triangle ማለት ነው። equilateral triangle ማለት ሁሉም ሳይዶቹ እኩል ይሆኑ each interior angle measures 60 degree ያ ማለት እዚህ 60 ይለካል፣ እዚህ 60፣ እዚህ ጋም 60። ይሄ ሳይድ AB ከሳይድ BC ጋር ከሳይድ AC ጋር እኩል ነው።
ዜን እዚህ ጋር ሄይት ብለን ለሁለት ብንከፍለው ሄይት ቢኖረን ሁለት ትራያንግል አገኘን፣ 1 እና 2 ማለት ነው። ከዛ ማን እንውሰድ? ኤቢዲ ይችኛዋን አንድ ቁጥር እንውሰድ ማለት ነው። ኦኬ አንድ ቁጥር ስንወስድ እንግዲህ የ60 ዲግሪ ነበር፣ ለሁለት ስንከፍለው 30 60 90 ኦኬ 90 60 30 ዲግሪ ያገኘን ማለት ነው። ሶ የሳይን የኮዝ እንዲሁም የታን 30 የሳይን ኮዝ ኤንድ ታን 16 ልንፈልግ ነው አሁን። The length of side AD is half of the length of side AC. ምን እንደሚለው the length of side AD ማለት ይች ሳይድ ማለት ነች። የማንን ሃፍ ነው? የኤሲን ሃፍ ነው። ያ ማለት ኤሲ ማለት ከዚህ እስከዚህ ነው። ኤዲ ማለት ደግሞ ይች ሃፏ ነች። So by applying the Pythagoras theorem, BD square plus AD square which is equals to AB square. BD square that is the height plus AD square that is the base which is equals to AB square that is the hypotenuse. Let the length of the side AB be 2. አሁን ይህንን 2 ብለን እንውሰደው። So that BD square plus 1 square which is equal to 2 square. ኦኬ እንግዲህ ሳይዱ 2 ነው ብለን ብንወስድ ይሄኛው 1 ይመጣል። ምክንያቱም የሚቀጥል ነበር ወይም ባጭሩ እዚህ 2 ሆነ ማለት ይሄም 2 ነው ይሄም 2 ነው። ሶ የቱ ግማሽ እዚች ጋር 1 ትሆንልናለች፣ እዚህ ጋር 2 ማለት ነው። እዚህ ጋር ደግሞ ሩት 3 ይሆናል። እንዴት ነው ሩት 3 የመጣው? እንየው። BD square plus 1 square which is equal to square. Then BD square means 4 minus 1. BD square means 3. both side radical ታስገቡት BD which is equals to ሩት 3 ይመጣል። ሩት 3 ስለዚህ ይቺ ሄይቷ ሩት 3 መጣች ማለት ነው። ስለዚህ ሶስቱንም ሳይዶች ካገኘን በኋላ የሳይንን የኮዝን እንዲሁም የታን 30ን ውጤት መስራት እንችላለን። Not only 30 degree but also we can find the trigonometric ratio of angle 60. የ60ንም በዛው አብረን እንሰራለን ማለት ነው። ስለዚህ sin 30 means opposite over hypotenuse ነው። ኦፖዚታችን እንግዲህ የ30 ዲግሪ ኦፖዚት ማለት 1 ነች። ኦኬ ሃይፖትነሱ ደግሞ 2 ነው። 1 ኦቨር 2 ወይም 0.5 ይመጣል። ኮዝ ማለት ደግሞ አጀሰንት ኦቨር ሃይፖትነስ ነው። የዚች አንግል አጀሰንት ማለት ማን ነው? ሩት 3 ነው። ኦቨር ሃይፖትነስ ማለት 2 ነው። ስለዚህ ሩት 3 ኦቨር 2። ታን ደግሞ ኦፖዚት ኦቨር አጀሰንት ብላችሁ ሰዱት ፕሊስ። ቅድም ላይም እንደዛ ነገር ስለሚል ነው። አሁን ሳይድ ኦፖዚት ቱ አንግል ቢ ኦቨር ሳይድ ኦፖዚት ቱ አንግል ቢ ማለት ራሱ ነው። ምንም ይጣፋል እኮ ራስ በራሱ ከላይም ያለው ከስርም ያለው አንድ አይነት ሆነ ማለት ተጣፋ ማለት። ግን እንደዛ ሳይሆን ይሄኛው አጀሰንት ነው የሚባል እሺ፣ ወይም ኦፖዚት ኦቨር አጀሰንት። ኦፖዚቱ የዚች የ30 ዲግሪ ኦፖዚት 1 ነች፣ አጀሰንቷ ሩት 3። ስለዚህ 1 ኦቨር ሩት 3 ሶ የ30 ዲግሪ ትሪግኖሜትሪክ ሬሽዮ በዚህ ወይ እንሰራለን። 60 ላይ ስንመጣ ተመሳሳይ ሩል ነው የምንጠቀመው። እዚች ጋር ነች 60 ያለችን ኦፖዚት ኦቨር ሃይፖትነስ ብለን ሳይኑን እንሰራለን። ኦፖዚት ማለት ሩት 3 ነው እንደ ሃይፖትነሱ ደግሞ 2 ነው። ስለዚህ ሩት 3 ኦቨር 2። ኮዙን ደግሞ ስናይ ኮዝ ማለት አጀሰንት ኦቨር ሃይፖትነስ ነው። አጀሰንቱ ማለት 1 ነች፣ የ60 ዲግሪ አጀሰንት 1 ነች ኤንድ ሃይፖትነሱ ደግሞ 2 ነው። 1 ኦቨር 2 ይመጣል። ታን 16 ደግሞ ስታዩ ሳይድ ኦፖዚት ቱ አንግል ኤ ኦቨር ሳይድ ኦፖዚት ቱ አንግል ኤ ይላል። አሁንም ይሄ ብረስ በራሱ የሚጣፋ ነገር ሆነ። ሶ እቺ ላይ ኦፖዚት የምትሏን አሁንም ምን በሏት? አጀሰንት በሏት። ስለዚህ ኦፖዚት ኦቨር አጀሰንት ኦፖዚቱ ሩት 3 ነው፣ አጀሰንቱ 1 ነው። ሩት 3 ኦቨር 1 ዳት ኢዝ ሩት 3 ብለን መስራት እንችላለን። ከዚህ የምንረዳው ምንድነው? ሳይን 30 ከማን ጋር እኩል ነው? ከኮስ 60 ጋር እኩል ነው። ኮስ 30 ከሳይን 60 ጋር እኩል ነው። አይታችሁታል። ሳይን 30 1 ኦቨር 2 ነው፣ ኮስ 60 1 ኦቨር 2 ነው። ኮዝ 30 ሩት 3 ኦቨር 2 ነው፣ ሳይን 60
ሩት 3 ኦቨር 2 ነው ማለት ነው። ስለዚህ ይህን ሪሌሽን መያዝ መቻል አለባችሁ። ታን 30 ማለት 1 ኦቨር ሩት 3 ነው። ታን 60 ማለት ደግሞ ሩት 3 ነው። ስለዚህ ታን 30 ሚንስ 1 ኦቨር ታን 60 ነው ማለት ነው። ኦኬ ሶ ሪሌሽንሺፓቸውን በዚህ ወይ መረዳት ያስፈልጋል ማለት ነው። እንደተለመደው ኤክሰርሳይሱን በኤክሰርሳይዝ አካውንት ጠብቁኝ፣ በዛ እንሰራለን። ኦኬ ኔክስት ትሪግኖሜትሪክ ሬሽዮ ኦፍ 0 ዲግሪ ኤንድ 90 ዲግሪ። እንግዲህ እስካሁን የማንን ሰርተናል? የ30 የ45 እና የ60 ሰርተናል። የማን ይቀረናል? የ0 እና የ90 ማለት ነው። We discussed how to determine the trigonometric ratio of 30 degree, 45 degree and 60 degree using examples. To derive the trigonometric ratio of 0 and 90 degree needs advanced concept of mathematics and will now be treated at this level. Okay, ምን ያስፈልጋል አለ? advanced concept of mathematics ያስፈልጋል። The trigonometric ratio of these two angles together with 30 degree, 45 degree and 60 degree are indicated in the following table. ስለዚህ እዩ 0 30 45 60 90 ኦኬ ከዛ ሳይኑ አለ የሁሎችም እዚህ ላይ ማን ነው ሳይን ኤ አለ ሳይን ኤ ይላል እዚህ ጋርም ተደገመ ኮዝ በሉት ይሄንን ኮዝ በሉት ይሄ ታን ኤ ስለዚህ አንግሎቹ 0 30 45 60 90 እና ሳይን ኤ ኮዝ ኤ እና ታን ኤ ስለዚህ የ0 ዲግሪ ሳይን ቫልዩ 0 ኮዝ ቫልዩ 1 ኤንድ ታን ቫልዩ 0 ይሄ ዋጋ እንዴት ነው የመጣው? እንዴት ታደርጋላችሁ መሰላችሁ? ከ0 ጀምራችሁ እስከ 90 ዲግሪ 0 1 2 3 4 ብላችሁ ስጡት። ኦኬ ይሄን ስቴፕ ተከተሉ። ስንት ብላችሁ 0 1 2 3 4 ከዛ 0 1 2 3 4 ያላችሁትን ኦቨርቱ ሁሉን ከዛ ላይኛውን ወይም ኑሜሬተሩን ሩት ውስጥ አስገቡት። ሩት ስታስገቡት ስንት ይመጣል? 0 1 ኦቨር 2 1 ኦቨር ሩት 2 ሩት 3 ኦቨር 2 1 ይመጣል ማለት ነው። ምናልባት እዚህ ጋር ላጻጻፍ ስላልተመቸኝ ነው። እዩ ልሞክር 0 1 2 3 4 ከዛ ለሁሉም ኦቨር 2 አደርገዋለሁ። ሁሉንም ኦቨር 2 ማለት ነው። ኦቨር 2 ይሄው አምስቱንም ኦቨር 2 አደረኩት። ኦቨር 2 ከዛ ኔክስት ምን እንደማደርገው ኑሜሬተሩን ሩት ውስጥ ማስገባት ሁሉንም ሩት ውስጥ ይሄው ሩት ውስጥ አስገባሁት ለአሉን ከዛ ሩት 0 ኦቨር 2 ማለት 0 ማለት ነው። ሩት 1 ኦቨር 2 ማለት 1 ከሩት ሲወጣ 1 ነው 1 ኦቨር 2 ማለት ነው። ሩት ኦቨር 2 ማለት ደግሞ ራሽናላይዝ ሲደረግ 1 ኦቨር ሩት 2 ይመጣል። ያ ማለት በሩት ኦቨር 2 አብዙት በሩት ኦቨር ሩት 2 አብዙት ይሄንን በሩት ኦቨር ሩት በተመሳሳይ ቁጥር ብታብዙት ለውጥ የለውም። ሶ በሩት ኦቨር ሩት ስታበዙት ሩት ታይምስ ሩት 2 ይመጣል። የቱ ሩት 2 በቱ ይጣፋና 1 ኦቨር ሩት ይመጣል። የኛው ደግሞ ሩት 3 ኦቨር 2 ይሄው የኛው ደግሞ ሩት 4 ማለት 2 ማለት ነው። 2 ኦቨር 2 1 ማለት ነው። ይሄ ነው ሚስጥር። ኮዝን ደግሞ እንዴት ታደርጋላችሁ መሰላችሁ? ቀደም ከ0 ጀምራችሁ ነበር 0 1 2 3 4 ያላችሁ። አሁን ደግሞ ከማን ትጀምራላችሁ? ከ90 ዲግሪ ትጀምሩና 0 1 2 3 4 ብላችሁ ኦቨር 2 ከዛ ሩት ስታደርጉት ይሄ ቫልዩ ታገኛላችሁ። ታን ደግሞ ማለት ሳይን ኦቨር ማን ነው? ሳይን ኦቨር ኮዝ ነው። ታን ማለት ሳይን ኦቨር ኮዝ። ኦኬ ስለዚህ 0 ሲካፈል ለአንድ 0 1 ኦቨር 2 ሲካፈል ለሩት 3 ኦቨር 2 1 ኦቨር ሩት 3 1 ኦቨር 2 ሲካፈል ለ1 ኦቨር 2 1 ሩት 3 ኦቨር 2 ሲካፈል ለ1 ኦቨር 2 ሩት 3 1 ሲካፈል ለ0 አንዲፋይንድ ምክንያቱም 0 ዲኖሚኔተር ስለማት ሶ በዚህ ምክንያት ሶስቱን ሬሽዮ ለነዚህ ቤዚክ አንግሎች መስራት ይቻላል ማለት ነው።
ኦኬ ሶ በጣም ሲምፕል ነው። ሚስጥሩ ይሄ ነው። ኔክስት ፖይንት ትሪግኖሜትሪክ ቫልዩን ከቴብል እንዴት ማንበብ ይቻላል? በጣም ቀላል ነው። ለምሳሌ ሳይን 18 ኮስ 37 እና ታን 70 ከቴብሉ ፈልጉ ይላል። ቴብሉ ተሰጥቷል። አት ኤንድ ኦፍ ዘ ቡክ ማለት ነው፣ ወይም መጽሐፉ መጨረሻ ላይ ተሰጥቷል ማለት ነው። ሶ ቴብሉ እዚህ ጋር ለምሳሌ እንደ ሳምፕል የተቀመጠ አለ 0 1 2 3 4 5 እያለ ተቀምጧል። ከዚህ የሳይን የኮዝ እና የታን ቫልዩ ተቀምጦላቸዋል እዚህ ጋር። ይሄ ለሶስቶች ነው፣ ለሳይን ለኮዝ እና ለታን። ሌላ ቦታ ላይ ደግሞ ለኮሴክ ወይም ቀሪዎቹ ሶስቶቹ ትሪግኖሜትሪክ ሬሾች አሉ። ኦኬ ኮሴካንት፣ ኮታንጀንት የሚባሉት እና ኮታንጀንት፣ ኮሴካንት እና ሴካንት። ስለዚህ በዚህ ግሬድ ሌቭል ግን ሳይን ኮዝን ታንን ብቻ ስለምናይ ለምሳሌ የሳይን 18ን ቫልዩ ለመፈለግ ምንድነው የምናደርገው? 18 ላይ ወደ ታች እንወርዳለን። ይሄው ይህ ሳይን 18 ዋጋ ነው፣ ይህ ኮዝ 18 ዋጋ ነው፣ ይህ ደግሞ የታን 18 ዋጋ ነው። ከዛ ኮዝ 37 ኮዝ 37 ኮዝ 37 ምንድነው የምናደርገው? ወደ ታች መውረድ። 19 ላይ ብቻ አይደለም የሚያቆመው፣ ይወርዳል ወደ ታች። ስለዚህ በቀላሉ ማግኘት እንችላለን ማለት ነው። ታን 70 ቴብሉ ላይ አለ። ስለዚህ ቴብል ማንበብ ዛት ማች የሚከብድ ነገር አይደለም ማለት ነው። ኦኬ እዚህ ጋር ሌሎች ኤግዛምፕሎች አሉ። ለምሳሌ ጊቨን ኮዝ ኤ which is equals to 0.819152 using trigonometric table find the value of a ይላል። እዚህኛው ቴብል ላይ ካለ እስኪ እንየው። 0. የኮዝ ዋጋ ማለት ነው 0.819 0.819 ኦኬ እዚህ ጋር የለም። ስለዚህ ምንድነው የሚለው እዚህ ጋር እንግዲህ የ35 ዲግሪ ነው ይላል። እዚች በተሰጠችን ቴብል መሰረት የ35 የለም ቢኮዝ ከ0 እስከ 19 ያለው ነው ያለው። እስከ 35 ቢኖር እናይ ነበረ። ወይም እስቲ ቆይ እዚህ ጋር አለ የ35 እዩት፣ የ35 ኮዝ ቫልዩ ነው። ስለዚህ ቴብሉን ማንበቡ በጣም ኢዚ ነው፣ በጣም ኢዚ። ከዛ አንድ ነገር ደግሞ ልንገራችሁ እዚህ ጋር የ0 ከ90 ጋር፣ 1 ከ89 ጋር፣ 2 ከ88 ጋር፣ 3 ከ87 ጋር ተመሳሳይ ነው። ኦኬ እነዚህ ምን ይባላሉ መሰላችሁ? ኮምፕሊመንታሪ አንግልስ ይባላሉ። ኮምፕሊመንታሪ አንግል ማለት ድምራቸው 90 ዲግሪ የሚመጣ ማለት ነው። ለምሳሌ 0 ሲደመር 90 90 ነው፣ 1 ሲደመር 89 90 ነው፣ 2 ሲደመር 88 90 ነው፣ 3 ሲደመር 87 90 ነው። ኮምፕሊመንታሪ ኦኬ። ስለዚህ ኮምፕሊመንታሪ አንግሎች ሳይን ኮዝ ምናምን ቫልያቸው ተመሳሳይ ነው ማለት ነው። ግልጽ ነው። በዛው ትረዳላችሁ ማለት ነው። እገለ ለምሳሌ ሳይን ኤ 0.7565 ተሰጥቷል። ስለዚህ ፋይንድ ዘ ሜዠር ኦፍ ዘ አኪዩት አንግል ኤ። አንግል ኤን ፈልጉ እስቲ ነው የሚለው 0.7565 0.7565 እስቲ እዚህ ጋር አላስቀምጠውም፣ እዩት። in the column of sine search the given number. If we get it directly, take the degree which corresponds the number. Otherwise, take the approximate to the nearest one. In our case, the given number is not directly available. የታችኋል ፈልገን አጥተነዋል። To value closest to the given value, that is 7565 ጋር የሚቀራረበው ማን ነው? 75471 እሱም ለማን ነው አለ? ለአንግል 49 and 50 ነው ማለት ነው።
ስለዚህ ምኑን እንወስዳለን? አፕሮክሲሜት ቫልዩ። ያ ማለት ማን ነው? አንግል 45 ነው ማለት ነው። ሳይን ቫልዩ 0.7565 የሆነ ማለት ነው። ግን እስከ 45 እዚህ ጋር አልተሰጠም። ወደ ታች ይወርድ ነበር እስከ 45 ድረስ 36 37 38 39 ብሎ እስከ 45 ከደረሰ በኋላ 46 በዚህ ይዘልቃል። 46 47 48 እያለ በዚህ ይቀጥላል ማለት ነው። ስለዚህ ጋይስ እዚህ ጋር ትሪግኖሜትሪክ ሬሾን ከቴብል መፈለጉ እጅግ በጣም ኢዚ የሚባል ኮንሰፕት፣ በጣም ኢዚ። ቴብል ታያላችሁ፣ ከቴብሉ ለቀጥታ ማንበብ ዳትማች የሚከብድ ነገር የለው። ኦኬ ሶ አጠቃላይ ዩኒቱ ይህን ይመስል ነበረ። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ የተምታታባችሁ ነገር ካለ ኮሜንት ሴክሽን ላይ ያሳውቁኝ፣ ወደሚመልስ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በድጋሚ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ለብዙ ሰዎች እንዲዳረስ ሼር ማድረጋችሁንም እንዳትረሱ ማለት ነው። በሌላ ጊዜ በሌላ ዩኒት እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ